ጤና ይስጥልኝ ውድ የኢትዮኒስ ቤተሰቦች፣ የዕለቱ ዜናዎች ነው ጀምረዋል። ለእናንተ ይሆናሉ ያልናቸውን ዜናዎችን ነው ማስደመጥ ጀምረናል። አብራችሁን ትቆዩ ጋብዛለሁ። በቅድሚያም አርስ ዜናዎቹን ልንገራችሁም። በአማራ ክልል የተለያዩ አካባቢዎች የሚደረጉ ውጊያዎች ተጠናክረው ቀጥለዋል። በደቡብ ጎንደር፣ በጎጃም ደንበጫም፣ በሸዋ ምንጃርና መሰል ቦታዎች ከባድ ውጊያዎች እየተካሄዱ ይገኛሉ። ባለፉት 20 ወራት እየተካሄደ ያለው ይህ ውጊያም የከፋ ሰብአዊ ክስተት በብልጽግና አገዛዝ እየተፈጸመበት ይገኛል። በዝርዝር ተጨማሪ መረጃ ይዘናል። በአዲስ አበባ ከተማ መርካቶ ነጋዴዎች ሱቃቸውን በአድማ መዝጋታቸው ሰምተዋል። ነጋዴዎች በጠሩት አድማ በበርካታ የመርካቶ አካባቢዎች ስራ አቁመው የዋሉ ሲሆን ሱቅ መዝጋታቸውና የዘጉትም ከብልጽግና አገዛዝ ጋር ግጭት ውስጥ መግባታቸው ነው ተብሏል። ተጨማሪ መረጃ ይዘናል። የብልጽግናው ጠቅላይ ሚኒስትር አብይ አህመድ የእኔ ደስታ በኢትዮጵያውያን ዘንድ ሊጋባባችሁ ይገባል፣ እኔ ደስ እንዳለኝ እንኳን ደስ አላችሁ ሁሉ ሲሉ ተደመጡ። አብይ አህመድ የኢትዮጵያ ኢኮኖሚ በማይታመን ደረጃ አድጓል ያሉ ሲሆን በአዲስ አበባ ከተማ የተከሏቸው መብራቶችና አብረቅራቂ ጌጦችም የመከላከያ ሰራዊቱ ብርቅዬ ውጤቶች ናቸው ሲሉ ተደምጠዋል። እንዴት የሚለውን ትሰሙታላችሁ። ትግራይ ከኤርትራ ጋር እርቅ ማድረግ ትፈልጋለች ሲሉ አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ ከ30 ዓመታት በላይ የቆየውን የትግራይና የኤርትራ ፖለቲከኞችና ኃይሎችን ጸብ በእርቅ ለመፍታት በትግራይ በኩል ፈቃደኝነት አለ ሲሉ ተደምጠዋል። በሌላ በኩል አቶ ጌታቸው ረዳ በአማራና በትግራይ በኩል ያለውን ችግር ለመፍታት ያስችላል ያሉትን አማራጭም ተናግረዋል። ወደ ጣሊያን ያቀኑት አቶ ጌታቸው ረዳም ያሉትን ዝርዝር መረጃ ይዘናል እናቀርበዋለን። ተመልካቾቻችን ኢትዮ ኒውስን ሰብስክራይብ በማድረግ አብራችሁን ቆዩ እያልኩ ወደ ዝርዝሩ አልፋለሁ። ዛሬ በአዲስ አበባ ነጋዴዎች ሱቆቻቸውን በአድማ ዘግተዋል። ነጋዴዎቹ በጠሩት አድማ በበርካታ የመርካቶ አካባቢዎች ስራ አቁመው የዋሉ ሲሆን ሱቅና መጋዘናቸውን የዘጉት ከብልጽግና አገዛዝ ጋር ግጭት ውስጥ መግባታቸው ነው። በዛሬው ዕለት በርካታ የመርካቶ ነጋዴዎች ሱቆቻቸውን በአድማ ዝግ እንዳደረጉ የደረሱ መረጃዎች ይጠቁማሉ። የብልጽግና አገዛዝ በነጋዴዎች ላይ የጀመረውን ፖለቲካዊና ኢኮኖሚያዊ ክትትል ጫና ውስጥ ያስገባቸው ነጋዴዎች የስራ ማቆም አድማ ለማድረግ ተገደናል ብለዋል። በተለይም አገዛዙ ከሰሞኑ የጀመረውና ብዙ ነጋዴዎች ንብረቶቻቸውን በአገዛዙ ኃይሎች ያዘረፈበትና ለእስርና ለመሳደድ ያመቻቸበት የገቢዎች ደረሰኝ አጠቃቀም ጉዳይ በአገዛዙና በነጋዴዎች መካከል የተፈጠረ አዲስ ደንቃራ ነው ብለውታል። ነጋዴዎች አድማ አድርገው እየጠየቁ ያሉ የደረሰኝ ቅጣትና የቅጣት አፈጻጸም ከአቅማቸው በላይ መሆኑን ጭምር ነው ያሉት የመረጃ ምንጮቻችን። ይህንን ተከትሎም ዛሬ ከ90% በላይ ሱቆች በመርካቶ ዝግ ናቸው ተብሏል። ነጋዴዎቹ የመንግስት ባለስልጣናትን ጭምር የተሳተፉበት የኮንትሮባንድ ምርቶች ወደ ገበያ ያለደረሰኝ እየተበተኑ ነጋዴውን የተጋነነ ደረሰኝ ቁረጥ ማለት አግባብ አይደለም ያለው መሰረት ሚዲያም ይህ የመርካቶ ነጋዴዎች የሱቅ መዝጋት አድማ እስከ 6 ቀን ሊቆይ እንደሚችልና እየተነጋገሩበት እንደሆነ ተሰምቷል። በአማራ ክልል የተለያዩ አካባቢዎች የሚደረጉ ውጊያዎች ተጠናክረው ቀጥለዋል። በደቡብ ጎንደር፣ በጎጃም ደንበጫም፣ በሸዋ ምንጃርና መሰል ቦታዎች ከባድ ውጊያዎች እየተካሄዱ ይገኛሉ። ባለፉት 20 ወራት እየተካሄደ ያለው ይህ ውጊያ የከፋ ሰብአዊ ጥሰትና በብልጽግና አገዛዝ እየተፈጸመበት ይገኛል። የፋኖ ኃይሎች ከአገዛዙ ጦር ጋር እየተፋለሙባቸው ካሉ አካባቢዎች አንዱ የሰሜን ሸዋ ዞን ነው። በዚህም በሰሜን ሸዋ ዞን ምንጃር ቀጠና ወግዲና ኮምቦልቻ በተባሉ አካባቢዎች ከባድ ውጊያ በከባድ መሳሪያ ታጅቦ እየተደረገ ነው። ህዳር 8 ቀን 2017 በተደረገው በዚህ ውጊያም ወደ አካባቢዎች የተንቀሳቀሰው የብልጽግና ኃይል በፋኖ ሙትና ቁስለኛ ሆኗል የተባለው። በዚህም የአገዛዙ ኃይል አመሻሹን ከኮምቦልቻና ከወግዲ አካባቢዎች ለቆም መሸሹ ነው ነዋሪዎች የተናገሩት። በዚሁ በሸዋ ቀጠና ደብረ ብርሃን ዙሪያ ትላንት በሁለት ስፍራዎች ውጊያ መዋሉን መዘገባችን ይታወሳል። በሌላ በኩል የአገዛዙ ሰራዊት ከፋኖ ኃይሎች ጋር ከባድ ውጊያ ከሚያደርግባቸው የአማራ ቀጠናዎች አንዱ በሆነው ጎጃም ዛሬም ውጊያ እየተካሄደ ነው። በምዕራብ ጎጃም ዞን ደንበጫ ወረዳም ዛሬ ከባድ ውጊያ እየተደረገ ነው ሲሉም የመረጃ ምንጮቻችን ነግረውናል። ውጊያው በደንበጫ ወረዳም ዳባና ደብረዘይት በተባሉ ስፍራዎች በደንበጫ ከተማ ዙሪያ እየተደረገ እንደሆነ የታወቀ ሲሆን በዚህም ከባድ ውጊያ የደረሰውን ጉዳት ሁኔታ እስካሁን በውል ማወቅ አልተቻለም። በዚሁ በጎጃም ቀጠና በትላንትናው ዕለት በአነደድ ወረዳ ጉዳለማና ቢቡኝ ወረዳም ወይን ውሃ ከተማ ከባድ ውጊያ መደረጋቸው መዘገባችን ይታወሳል። ታዲያ ውጊያውን ተከትሎ በፋኖ ኃይሎች ከፍተኛ ጉዳት የደረሰበት የአገዛዙ ጦር በወይን ውሃ 9 ሲቪሎችን በግፍ ገድሏል ብሏን የመረጃ ምንጮቻችን። በተመሳሳይ በቲሊሊ ከተማ ዙሪያ ዳንጊያ ኪዳነ ምሕረት ትላንት ውጊያ የነበረ ሲሆን
አገዛዙ በቤተ ክርስቲያን ግቢ ውስጥ ከባድ መሳሪያ በመጥመድ ሲተኩስ መዋሉን ነዋሪዎች ተናግረዋል። በሌላ በኩል በአማራ ምድር የጎንደር ቀጠና የተለያዩ አካባቢዎች በከባድ መሳሪያ የታገዘ ውጊያ እየተካሄደ ሲሆን፣ በደቡብ ጎንደር እስቴ መካነ ኢየሱስ ከተማ ቅርብ ርቀት ትላንት የጀመረው ውጊያ ዛሬም ቀጥሏል። ትናንት ከመካነ ኢየሱስ ከተማ ወጣ ብሎ ሾለከት በተባለ አካባቢ ውጊያ ያለ ሲሆን፣ የብልጽግና ሰራዊት ከፋኖ ኃይሎች በገጠማቸው ኪሳራም ወደ ኋላ ተመልሰው ነበር ያሉት የመረጃ ምንጮቻችን፣ ሆኖም ዛሬ የብልጽግና አገዛዝ ወታደሮች ከሁለት አቅጣጫ ወደ ሾለከት በአዲስ መልኩ መንቀሳቀሳቸውን ተከትሎ ከፍተኛ ውጊያ ተቀስቅሷል ብለዋል። ዙሪያውን በፋኖ ኃይሎች የተከበበው የአገዛዙ ኃይል በእስቴ መካነ ኢየሱስ ከተማና በስማዳ ወግዳ ከተማ ውስጥ የሚገኙ ሲሆን ከባድ መሳሪያዎችን እየተጠቀመ ነው ተብሏል። እንዲሁም በዞን ዋና ከተማ ደብረ ታቦር ደግሞ የቦምብ ጥቃት ተፈጽሞ ሚኒሻዎች ላይ ከባድ ጉዳት መድረሱም ታውቋል። የቦምብ ጥቃቱ የተፈጸመው ትላንት አጅባር የተባለ የከተማው ክፍል ላይ ነው የተባለው። በተመሳሳይ በሰሜን ወሎ ውርጌሳ አቅራቢያ መሀል አምባ በተባለ ቦታ በትላንትና ሁለት መጠነኛ ውጊያ መደረጉን የደረሰን መረጃ ያሳያል። የብልጽግናው ጠቅላይ ሚኒስትር አብይ አህመድ የኔ ደስታ በኢትዮጵያውያን ዘንድ ሊጋባባቸው ይገባል፣ እኔ ደስ እንዳለኝ ሁሉ ደስ ይበላችሁ ሲሉ ተደመጡ። አብይ አህመድ የኢትዮጵያ ኢኮኖሚ በማይታመን ደረጃ አድጓል ያሉ ሲሆን፣ በአዲስ አበባ ከተማ የተከሏቸው መብራቶችና አብረቅራቂ ጌጦች የመከላከያ ሰራዊቱ ልዩ ውጤቶች ናቸው ሲሉ ተደምጠዋል። ኢትዮጵያ በከፍተኛ ጦርነት ውስጥ ያለች ሀገር ብትሆንም የብልጽግናው ጠቅላይ ሚኒስትር ግን ችግሮችን ከመፍታት በተቃራኒው ማውራትና ማስወራትን ቀጥሏል። ለኢኮኖሚ እድገት ከኢህአዴግ ዘመን የተጀመሩና ያላለቁ ፕሮጀክቶችን በምሳሌነት ያነሱት አብይ አህመድ ኢኮኖሚው አላደገም እያሉ መሳሳት ጥሩ አይደለም ሲሉ ተደምጠዋል። ለአስርተ ዓመታት የተጓተቱና እንደ ሀገር በተያዘላቸው ጊዜ ባለመጠናቀቃቸው በቢሊየን ዶላር ያከሰሩትን የህዳሴ ግድብና የኮይሻ ኤሌክትሪክ ማመንጫን አሁን ላይ ለእምርታችን ማሳያ ናቸው ሲሉ ጠቅሷቸዋል። በየተገኙባቸው መድረኮች የሚናገሩት አብይ አህመድ አንድ ኢንዱስትሪ በአንድ ግለሰብ ከተተከለ በእሱ በመገኘት ሰፊ ዲስኩርና ንግግር ማድረግም መደበኛ ስራቸው ሆኗል። ዛሬ በገጻቸው ባካፈሉት ቪዲዮም እኔ ደስ እንዳለኝ ሁሉ የኢትዮጵያ ህዝብ ደስ ሊለው ይገባል፣ የኔ ደስታ ሊገባባቸው ይገባል ሲሉ ተናግረዋል። ሚሊዮኖች ተፈናቅለው ሚሊዮኖች ደግሞ በጦርነት ተጎድተው ያሉባት ኢትዮጵያ መሪ ኢትዮጵያን ደስ ይበላችሁ ሲሉ፣ ይህ የመጀመሪያቸው አይደለም። ነዳጅ አግኝተናል ደስ ይበላችሁ፣ እርዳታና ብድር አግኝተናል ደስ ይበላችሁ፣ ወደብ አግኝተናን ደስ ይበላችሁ፣ ከኤርትራ ጋር ታርቀናን ደስ ይበላችሁ፣ ፈጣሪን አመስግኑ በሚሉት መሰል ዝነኛ አስተኛ ንግግራቸው የሚታወቁት አብይ አህመድ ዛሬ ደግሞ አንድ ህንፃ ስላስመረቁ ደስ ብሎኛን አብራችሁ ተደሰቱ እያሉ ተደምጠዋል። ፖሊስ በአንድ ዓመት ተኩል ውስጥ ትልቅ ሴንተር ሰርቶ አስደመመን። የፕራይቬት ሴክተር ኤርጎኖሚክስ ገብቶት ኤስቴቲክ ገብቶት በዚህ ቢዩቲ ፋብሪካን መትከል ኢትዮጵያውያን ከቻሉ የምናስባትን የምናለማትን ታላቋን ሀገር ለማየት ለልጆቻችን ለማስረከብ በር ይከፍታል እና ኢትዮጵያውያን በጣም ደስ ብሎኛል። ይሄ ደስታ እንዲጋባባችሁ እፈልጋለሁ። በአዲስ አበባ አበባ መትከል፣ ችግኝን ጨምሮ አንጸባራቂ መብራቶችን ማቆምና ማሸብረቅን ዋና የኢኮኖሚ ፖሊሲን የሚሉት የብልጽግናው መሪ በተለያዩ የከተማ ጎዳናዎች ያቆማቸውን ሰማይ ጠቀስ አብረቅራቂ የአልሙኒየም ውጤቶችና ብረቶችን የበየዱት በመከላከያ ውስጥ ያፈራቸው ልዩ ኃይሎች ናቸው ብለዋል። አብይ የመከላከያ ለውጥ በወታደራዊ መሳሪያ ማምረት ሳይሆን ለእሳቸውና ለቡድናቸው የአይን ማረፊያ የፎቶ መነሻ የሆነም የአምፖል መስቀያ ስላመረተ ነው መከላከያ ተለውጧል ሲሉ የተደመጡትም፣ ማምረት አቅማችን ኢንዱስትሪዎቻችን እያመረቱ ያሉበት መንገድ ይገርማል። ለምሳሌ ቅድም እንዳየነው የቆርቆሮ ፋብሪካ የነበረው ዛሬ ስማርት ፖል ቦሌ መንገድ የዘረጋ ነውን እዚህ የምናመርተው ስማርት ፖል ማምረት የሚለው ሀሳብ ራሱ ከጀመን 6 ወር 8 ወር የዚህ ዓመት ያሞላው ታሪክ ነው። ቅድም እንዳያችሁት እዚህ ይመረታል። በየቦታው ግሪን ሌጋሲ እያስፋፋ ነው። በተከልነው ቁጥር ውሃ መጣት አለብን። ቦቴ እዚህ የተመረተ ነው። ለትራክ ባዲው እዚህ የተመረተ ነው። በራሳቸውና ጓዶቻቸው እንዲሁም ቤተሰቦቻቸው ከፍተኛ ገንዘብ ተበጅቶለት የሚሰራው ይህ የአዲስ አበባ አምፖል መስቀያ ብይድ አልሙኒየም በምን አግባብ በኢንዱስትሪው ዘርፍ ለውጥ እንዳመጣ የሚያስረዳ ባለሙያ ግን አልተሰማም። ትግራይ ከኤርትራ ጋር እርቅ ለማድረግ ትፈልጋለች ሲሉ አቶ ጌታቸው ረዳ ተናገሩ። አቶ ጌታቸው ረዳ ከ30 ዓመታት በላይ የቆየውን የትግራይና የኤርትራ ፖለቲከኞችንና ኃይሎችን ጸብ በእርቅ ለመፍታት በትግራይ በኩል ፈቃደኞች ነን ሲሉ ተደምጠዋል። ዳግም ከኤርትራ ጋር ጦርነት ስለመግጠም ማውራት እንደማያስፈልግም አቶ ጌታቸው ረዳ ተናግረዋል። አቶ ጌታቸው ረዳን ያስታወቁት ከጣሊያኑ ዕለታዊ ጋዜጣ አቬኔሪ ጋር ባደረጉት ቃለ ምልልስ ነው። በጣሊያን ቱሪን በመካሄድ ላይ ባለው የጣሊያን የሕክምና ዶክተሮች የበጎ አድራጎት ዓመታዊ ስብሰባ ላይ በመታረም ላይ የሚገኙት አቶ ጌታቸው ረዳም
ከኤርትራ ጋር ሰላም መፍጠር እንፈልጋለን፣ ዳግም ስለ ጦርነት ማውራትም የለብንም ሲሉ ተደምጠዋል። የኤርትራ ወታደሮች አሁንም በርካታ የትግራይ ግዛቶችን ተቆጣጥረው ይገኛሉ ሲሉ የገለጹት አቶ ጌታቸው ረዳም ለአብነትም የኢሮብ አካባቢዎችን ጠቅሰዋል። በፕሪቶሪያው ስምምነት መሰረት የኤርትራ ጦር ከትግራይ ግዛቶች ማስወጣት የፌዴራል መንግስቱ ኃላፊነት መሆኑን የጠቀሱት አቶ ጌታቸው ይሁን እንጂ ከኤርትራ ጋር ሰላም መፍጠር እንፈልጋለን ሲሉም አስታውቀዋል። ከኤርትራ ጋር ሰላም መፍጠር እንደሚፈልጉ ያስታወቁት አቶ ጌታቸው ከድርድሩ በፊት ግን ኤርትራ ለተፈጸሙ ጥፋቶች ኃላፊነት መውሰድ እንደሚገባ አመላክተዋል። በሰላማዊ ሰዎችና በሴቶች ላይ ጥቃት የፈጸሙ መያዝ አለባቸው ሲሉም ነው የጠቆሙትም። ስለ ፕሪቶሪያው ስምምነት በጋዜጣ የተጠየቁት አቶ ጌታቸው ረዳም በርካታ ጦርነቱ እንዲቀጥል ለማድረግ ግፊት የሚፈጥሩ ሁኔታዎች ቢኖሩም በበርካታ የትግራይ ግዛቶች ላይ ጦርነት እንዳይኖር አድርጓል፣ የጥይት ድምፅም አስቁሟል ሲሉ ስምምነቱን አሞካሽተዋል። በፕሪቶሪያው ስምምነት ዙሪያ የህዝቡ ምላሽ ምን ይመስላል ተብሎ የተጠየቁት አቶ ጌታቸው ረዳ ግን በቁጣና በብስጭት ሲሉ ጠቁመው ለዚህም ምክንያቱ የሰላም ስምምነቱ ተግባራዊ ሊሆን ባለመቻሉ እና ተፈናቃዮች በትምህርት ቤቶችና በካምፖች ውስጥ ለመኖር በመገደዳቸው ነው ሲሉ ተደምጠዋል። ታዲያ ከኤርትራ ጋር መታረቅ እንፈልጋለን ያሉት ፖለቲከኛው ለወንጀለኞች ለተፈጸሙ ወንጀሎች ኃላፊነትና ተጠያቂነት ሳይኖርም ከኤርትራ ጋር መደራደር አይቻልምም ብለዋል። ጌታቸው ረዳ በትግራይና በአማራ ክልል መካከል ያለውን ውዝግብ በሰላም ይፈታ እንደሆነ ለቀረበላቸው ጥያቄም ዘላቂ ሰላም ማስፈን ከተፈለገ በሰላማዊ መንገድ ከመፍታት ሌላ አማራጭ የለም በማለት ተናግረዋል። ይህ ኤርትራና የአማራ ክልል አዋሳኝ አካባቢዎች በትግራይ ፖለቲካ ላይ ከፍተኛ አጀንዳ ሆነው የቀጠሉ ሲሆን በህወሓት መካከል ለተፈጠረው መሰንጠቅም እንደ ልዩነት መነሻው ነው እየቀረቡ ይገኛሉ። አቶ ጌታቸው ረዳና ዶክተር ደብረጽዮን ከሻቢያ ጋር በመስራት እርስ በርስ የተካሰሱ ሲሆን ሁለቱ አመራሮች ባሰለፏቸው ቡድኖችም በኩል አጀንዳቸው በሰፊው የልዩነት መነሻው ነው መክረሙ ይታወቃል። ችግሩን መፍታት የሚቻለው አሁን ህወሓትና ሻቢያ ያሉ ኃይሎች ባሉበት አይደለም፣ ችግሩን የሚያባብሱት እነሱ ናቸው የሚሉት ደግሞ የቀድሞ የህወሓት መስራች አቶ ገብሩ አስራት ናቸው። የአረና ትግራይ ፓርቲ አመራሩ አቶ ገብሩ አስራት ከሰሞኑ በአዲስ ማለዳ ባደረጉት ቆይታም በትግራይ ክልል ያለው የፖለቲካ መካረርን ለመፍታት በሁለቱ ቡድኖች መካከል ቁርጠኝነት የለም፣ በዶክተር ደብረጽዮንና በጌታቸው ረዳ ቡድን መካከል ያለው ሽኩቻ ይጠባል የሚል እምነትም የለኝም ሲሉ ተናግሯል። በተጨማሪም አቶ ገብሩ በትግራይ ክልል ለተፈጠረው የፖለቲካ ውድቀት ዋነኛው ምክንያት የህወሓትን ድርጅት መሞት ነው፣ ይህ ደግሞ የኤርትራን መንግስት ጨምሮ በአካባቢው የተረጋጋ ፖለቲካ እንዳይኖር ለሚፈልጉ አካላት ሁሉ የጥፋት በር ከፍቷል ነው ያሉትም። ስለ ፕሪቶሪያው ስምምነት በጋዜጣ የተጠየቁት አቶ ጌታቸው ረዳ ግን አሁንም ቢሆን የፕሪቶሪያው ስምምነት በትግራይ ሰላምን ለማምጣት ከፍተኛ ሚና ተጫውቷል፣ ነገር ግን አፈጻጽሙን በተመለከተ ዓለም አቀፍ ማህበረሰብ ጫና ማድረግ አለበት ብሏል። በአሁኑ ወቅት በተለይም በወልቃየትና በአካባቢ ያለውን ግጭት በንግግር ለመፍታት ያስችላል የተባለ እንቅስቃሴ ከሰሞኑ የተጀመረ ሲሆን ከትግራይ የአካባቢው ተወላጆች ወደ ሁመራ አቅንተው ከአካባቢው ብልጽግና አመራሮች ጋር እየመከሩ ይገኛሉ። በምክክሩ አለመግባባቶች ተፈጥረዋል የተባለ ሲሆን በመካከልም የመከላከያ አመራሮች ጣልቃ መግባታቸው መዘገባችን ይታወሳል። ለአቶ ጌታቸው ንግግር በኤርትራም ሆነ በአማራ ክልል አመራሮች በኩል የተሰጠ ምላሽ ይህን ዜና እስካጠናከርንበት ሰዓት ድረስ የለም። ተመልካቾቻችን፣ የዕለቱ መረጃዎች እነዚህ ነበሩ። መልካም ጊዜ እመኛለሁ።